ሰላም ጤና ይስጥልኝ ተመልካቾቻችን። ከፕራይም ሚዲያ ፕራይም ትንታኔን ይዘን ቀርበናል። በፕራይም ትንታኔ በወቅታዊ የሀገራችን ጉዳይ እንዲሁም ደግሞ በአሜሪካ ምርጫ ወዛጋቢው የሆነው የ2020 የአሜሪካን ፕሬዚዳንት ለመምረጥ የተደረጉ ሰጣ ገባዎችንና እንዲሁም ደግሞ በሀገር ውስጥ ጉዳይ በሰሜን የሀገራችን ክፍል ያለው ጦርና በመንግስት መካከልና በትግራይ ክልል መንግስት መካከል የተፈጠረው ውዝግብ እንዲሁም ደግሞ ጦርነቱ አሁን ላይ ምን እንደሚገኝ የሁለቱም የመንግስትም የትግራይ ክልል መንግስትም የሚያወጣቸው መግለጫዎች ምን ይመስላሉና ሌሎች ዓለም አቀፍ ሚዲያዎችስ ስለዚህ ጉዳይ ምን ይላሉ የሚሉትን ጉዳዮች አንስተን ከእናንተ ጋር ቆይታ እናደርጋለን። ከኛ ጋር ቆይታ እንዲያደርጉ የአክብሮት ግብዣችን ነው። ይህን ፕሮግራም አሰናድተን ወደ እናንተ በማድረስ በኩል ደግሞ እኔ ዘላለም መሉና ባልደረባዬ አሳየናቸው ክፍሌ ቆይታ የምናደርግ ይሆናል ማለት ነው። ከእኛ ጋር እንድትቆዩ አሁንም የአክብሮት ግብዣችን ነው። አሴ እንዴት ነው ሳምንቱ? እንዴት አለፈ ሳምንቱ? እንግዲህ ያው በሀገሪቱ ውጥረት ነበረ። ከፍተኛ ውጥረትን ተመልክተናል። እንግዲህ በሰሜን የሀገሪቱ ክፍል ህግን የማስከበር በሚል መንግስት የጀመረው ዘመቻ ተጠናክሮ ቀጥሏል። አሁን ወደ ሁለት ሳምንት ነው እየሄደ ያለው። የአንደኛው ሳምንት ተጠናቆ ወደ ሁለተኛው ሳምንት ለመድፈን ነው እየሄደ የሚገኘው እና በዚህ ሳምንት ደግሞ በርካታ ጉዳዮች ናቸው ከዚሁ ከህግ ማስከበሩ ጦርነትና መንግስት እያደረገ ካለው እንቅስቃሴ ጋር ተያይዞ የሚነሱት። በዋናነት እነዚህ ጉዳዮችን መጀመሪያ አንስተን እንድምታቸው ምንድን ነው የሚለውን ነገሮችን እየተነተንን ከተመልካቾቻችን ጋር የምንቆይ ይሆናል ማለት ነው። በዚህ ሳምንት ከሆኑ ጉዳዮች መካከል ዞላ አሁን ያለው የትግራይ መንግስት መፍረሱን የፌዴሬሽን ምክር ቤት ነግሮናል። ሌላው አሳዛኝ ጉዳይ የዘር ተኮር ጭፍጨፋ በማይካድራ መፈጸሙን አምኒስቲ ኢንተርናሽናልም የሀገር ውስጥ መገናኛ ብዙሃን ነግረውናል። ይሄ እንግዲህ በጣም አሳዛኝ ቁጥራቸው በውል ያልታወቁ ንጹሐን መጨፍጨፋቸውን ነው የተነገረው። በዚህ አካባቢ ላይ የተጨፈጨፉ ንጹሐን እንግዲህ ከጦርነቱ ጋር በተያያዘ መሆኑን ነው አምኒስቲ ኢንተርናሽናልም እየተናገረ የሚገኘው። ዝርዝር መረጃዎችን እንደሚያወጣና በዛ አካባቢ ላይ አጀንዳው ምን እንደሚመስልም በቀጣይ ዘር ተኮር የሆነ ጭፍጨፋ መፈጸሙን ማረጋገጥ ችያለሁ የሚል መረጃ አውጥቷል። በመንግስት በኩል ሌላ በዚህ ሳምንት የተነገረን ምዕራባዊ ትግራይ ነጻ መውጣቱን፣ ያለመከሰስ መብት የነበራቸው የትግራይ ክልልን የሚመሩ ከፍተኛ ባለስልጣናት ደግሞ እንዲከሰሱ በማድረግ የህዝብ ተወካዮች ምክር ቤት ውሳኔ ያስተላለፈበት፣ ይህንንም ተከትሎ ደግሞ ወደ ያለመከሰስ መብታቸው የተነሳ ወደ 38 የሚሆኑ የመንግስት ኃላፊዎች ናቸው። በአጠቃላይ ደግሞ የትዕዛዝ የወጣባቸው በፌዴራል ፖሊስ በቁጥጥር ስር እንዲውሉ ወደ 94 የሚሆኑ ግለሰቦች፣ ከዚህ ጋርም ተያይዞ የተለያዩ ተቋማት ላይም እርምጃ መወሰዱን ሰምተናል። ሌላው ጉዳይ ቀደም ሲል መጀመሪያ ላይ እንዳነሳሁትም አሁን ያለው የትግራይ አስተዳደር መፍረሱ የፌዴሬሽን ምክር ቤት ካስታወቀ በኋላ ጊዜያዊ አስተዳደር መቋቋሙንም ያንን የሚመሩ ሰው መሰየማቸውንም በተለይ ነጻ በወጣው በምዕራባዊ ትግራይ አካባቢ ተመልክተናል። በትግራይ በኩል ትግራይን ልሳን የሆነው የትግራይ ክልልን መረጃዎችን በማውጣት አሁንም ብቸኛ የሆኑት ድምፀ ወያኔ እና ትግራይ ቴሌቪዥን ናቸው። ከእነሱ የሰማነው በዚህ ሳምንት ለየት ያለው ነገር ወደ 10,000 ወታደሮችን ማርከናል የሚል ከትግራይ መንግስት የተሰጠ መረጃዎች አሉ። በዋናነት የተከሰቱ ጉዳዮች እነዚህ ናቸው በዚህ ሳምንትና እነዚህ መረጃዎች እንዴት ይታያሉ የሚለውን ጉዳዮችን እያነሳን እንቀጥላለን ማለት ነው። መልካም። እንግዲህ እንዳልከው ጠቅላይ ሚኒስትር እንደ ጭማሪ እንዲሆን ዛሬም እዚህ ስቱዲዮ ስንገባ የሰጡት በትግረኛ በተለይ ደግሞ የሰጡት መግለጫ ነበረ። በተለይም ለማስገንዘብ የወደዱት የትግራይ ልዩ ኃይል እጅ እንዲሰጥ፣ ምክንያቱም እነዚህ ሰዎች በአሁኑ ሰዓት የሚዋገቡበት ምንም አይነት አቅም የላቸውም፣ ይልቅ እናንተን ህዝቡን ለማስጨፍጨፍ አቅደው የተነሱ ናቸው እና የትግራይ ህዝብም ይህንን ሰምቶ ወደ እጅ ወደ መስጠት አካባቢውም ሰላምና የሰፈነበት እንዲሆን ሰላም እንዲመጣበትም ከማሰብ አንጻር ጠቅላይ ሚኒስትሩ ዛሬ መግለጫ አውጥተዋል። እንዳልከው ግን የህዝብ ተወካዮች ምክር ቤት ያለመከሰስ መብታቸውን ያነሳላቸው 38 የቲፒኤልኤፍ አባል የነበሩ የህዝብ ተወካዮች ምክር ቤት አባል የነበሩ እንዲሁም ደግሞ የክልሉ ምክር ቤት አባል የነበሩ ሰዎችን
ማዘዣ አውጥቷል ለፌደራል ፖሊስ ማለት ነው። እንግዲህ እነዚህ 38 ሰዎች ተጨማሪ ደግሞ በሀገሪቱ መከላከያ ሰራዊት ውስጥ የነበሩት እንዲሁ ማዘዣ የወጣባቸው ጋር ሲጨመር 94 የሚሆኑ ናቸው። እነዚህ ያሁኑ የትግራይ ክልል መንግስት አስተዳዳሪ ነኝ የሚለውን የቲፒኤልኤፍን የሀገሪቱ ውስጥ ሁከትና ብጥብጥ እንዲነሳ እንዲሁም ደግሞ እነሱ ካሰቡት በሀገሪቱ ሊከሰት የታሰበውን ጥፋትና ውድመትን በማገዝ በተለይ ደግሞ በመገናኛ እንዲሁም ደግሞ በተለያዩ መሳሪያዎችን በማገዝ የተለያዩ ስራዎችን ሲሰሩ የነበሩ ናቸው ተብሏል እንደ መንግስት ገለጻ ከሆነ። በዛ በኩል ደግሞ የሚወጡም እንደዚሁ አሉ ከመንግስት ወገን። የኢትዮጵያ መንግስት ማንንም አልወከለውም ጊዜው አልፎበታልና ከዚህ በኋላ የአህዳዊ መንግስት አንተባበርም ወይም ደግሞ አህዳዊ መንግስት የትግራይን ህዝብ አንበረክክም በማለት ለረጅም ዘመን ሲቀሰቀሱ ሲጎስሙ ጦር እንደነበር ይታወቃልና ከዛ አንጻር ጉዳዩ እንዴት ተጀመረ የሚለውንም አብርና ያይዘን የምናነሳው ጉዳይ ይሆናል። አሲ በተለይ ደግሞ የትግራይ ክልል ጊዜያዊ አስተዳደር ዶክተር ሙሉ ነጋን ዋና ስራ አስፈጻሚ አድርጎ ሳይሟል በጠቅላይ ሚኒስትሩ ይፋ ሆኗል። ዶክተር ሙሉ ነጋ እንግዲህ የሳይንስና ቴክኖሎጂ ሚኒስትር ዴታ የአዲስ አበባ ዩኒቨርሲቲም መምህር እንደነበሩ ይታወቃሉና ለጻ በወጡበት አከባቢ ወይም ደግሞ የትግራይ ህዝብ ትግራይ ወያኔ ሀርነት ትግራይ የህወሓት ማስተዳደርባቸውን ነጻ የወጡ አከባቢዎችን ተተክተው የራሳቸውን የተለያየ ፖለቲካ ፓርቲዎች በዛ አከባቢ እንዲያስተዳድሩ እንዲሾሙ ይሁን ታግኝተዋልና ከዚህ ጋር ተያይዘው የሚነሱ ነገሮች አሉ። አሁን የጠቅላይ ሚኒስትር አብይ መንግስት ለምሳሌ ለአፍሪካ ህብረት ያቀረበው የደህንነት ሹሙን ከአፍሪካ ህብረት ስጋት አለኝና በሚል እንዲነሳ ተደርጓል። የአፍሪካ ህብረትም በዚህ ሁለት ቀን ውስጥ ይሄን ነገር አሳውቋል። የተነሱትም ሰው ሌተናል ጄኔራል ገብረ እግዚአብሔር የሚባሉ መብራት መለስ የሚባሉ ገብረ እግዚአብሔር መብራት መለስ የሚባሉ ለረጅም ጊዜ በደህነት ኃላፊነት በአፍሪካ ህብረት ውስጥ ሲሰሩ የቆዩ ናቸው። ግን ለሀገሪቱም ለሌላውም ስጋት ነው በማለት ነው እንግዲህ ጥያቄ በማቅረብ በኢትዮጵያ መንግስት ያስነሳው። ሌላው እዚሁ ጋር ተያይዞ ደግሞ አሁንም 14 ድርጅቶች የጥበቃ ድርጅቶች እንዲሁ ታግደዋል። እነዚህ 14 የጥበቃ አገልግሎት ድርጅት የታገዱበት ዋናው ምክንያትም ይሄው ነው። ከስጋት አንጻር በተለይ ደግሞ ለጥበቃ ስራ የተሰጣቸውን የመሳሪያ ጦር መሳሪያዎች ለሌላ ጥቅም ያውሉታል ተብሎ ስለታሰበ መንግስት ይህንን ነገር ደርሽበታለሁ ብሎ ነው በዚህ ሁለት ቀን ውስጥ እነዚህ 14 የጥበቃ አገልግሎቶች እግድ ላይ የሆኑት ማለት ነው። እና ሌሎች ተጨማሪ ብዙ ነገሮችም አሉ። አሴ አዎ፣ መረጃዎቹ እንግዲህ የተለያዩ የሚሰጡን እንድምታዎች አሉ፣ ወደፊት ማመላካች ነገሮችን አሉ። ትልቁ ነገር አሁን እንግዲህ በመንግስትም እየተባለ ያለው ነገር ጉዳይ ምንድን ነው? በዛ አካባቢ ላይ አጥፊ የሆኑ ሰዎችን ለይቶ የማጥራቱ ነገር ጥሩ ይመስላል። በተለይ ተጠያቂዎቹ እነዚህ ሰዎች ናቸው። በተለይ አሁን እየወጡ ካሉ መረጃዎች ጋር ተያይዞ ለተፈጠረው ችግር፣ በተለይ በመከላከያ ሰራዊት ላይ ለተሰነዘረው ጥቃት፣ እንዲሁም የዛ አካባቢ የሚገኘውን የኢትዮጵያ መከላከያ ሰራዊት ለመበተንና መከላከያ ሰራዊቱን በጣም አሳፋሪ በሆነ መንገድ በመድፈር ለተፈጸመው ተግባር ተጠያቂዎቹ በሀገር ክህደትም እነዚህ ሰዎች ናቸው በሚል ስማቸው ተሰርዝሯል። አሁን እንግዲህ መንግስትም ህግን ለማስከበር በሚሄደው ጥረት ውስጥ እነዚህ ሰዎችን ነው የምፈልገው፣ እነዚህ ሰዎችን አሳልፋችሁኝ ስጡኝ የሚል የህግ አግባብ የያዘ ነገር ይመስላል። ከዛ ውጭ እንግዲህ ከሰራዊቱ ጋር ተያይዞ ቀደም ሲል ስናነሳው ነበረ፣ በሳምንቱም የትግራይ ክልል መንግስት ከሚሰጠው አወዛጋቢ መረጃዎች ጋር ተያይዞ መጀመሪያ ላይ እንግዲህ ከ10,000 የሚሆን ሰራዊት ማርከናል የሚል ነው በዚህ ሳምንት የወጣው። ከዛ በፊት ደግሞ የሰሜን እዝ በአጠቃላይ ከኛ ጋር አብረው ሊዋጉ ወደ እኛ መጥተዋል ነው ያለው መጀመሪያ። ከዛ እንዳልከው ነው ያው የተለያዩ መረጃዎች ናቸው እየወጡ ያሉት በፕሬዚዳንቱ ክልሉን በሚያስተዳድረው መሪ። ከዚህ አንጻር የተለየ እንድምታ አለው። 10,000 ወታደሮች ማርከናል ነው የተማረከው። ትናንት አብረውን አሉ ያላቸው ናቸው ወይስ ደግሞ አሁን ፊት ለፊት ከሚገጥመው መከላከያ ሰራዊት የተማረኩ ናቸው? ይሄ ግልጽ አይደለም አይደል? ይሄ ነው ትልቁ ነገር። ከዚህ ጋር ተያይዞ እንግዲህ ከመከላከያ ሰራዊቱ ጋር እንግዲህ ሁሉም የማይደራደርበትና የሚስማማበት ጉዳይ ነው። የኢትዮጵያ መከላከያ ሰራዊት ማለት በብሔር ብሔረሰቦች የተዋቀረ
ሀገርን የሚጠብቅ መከላከያ ሰራዊት ካለ ደግሞ ሀገርም መኖሯ የሚረጋገጥበት ነው። ከዚህ ጋር ተያይዞ ያለው ነገር እንግዲህ ወደ ጸባጫሪነት የማምራቱ ነገርና ትልቅ ችግር መሆኑን የሚያመላክት ነው። ከዚህ ጋር ተያይዞ የሚነሳው እንግዲህ ትልቁ ነገር አሁን ንጹሃን እንዴት ናቸው? በዚህ መንግስትም ህግን ለማስከበር ጀምሯል ባለው ጦርነት ውስጥ እነሱም ራሳችንን እናስደፍርም ባሉበት በዚህ መሃል ውስጥ የንጹሃን ጉዳይ ምን ይሆናል የሚለው ትልቁ ጥያቄ ነው። እንደ መገናኛ ብዙሃንም እንደ ጋዜጠኞችም የምንጠይቀው ጉዳይ ይሄንን ነው። በመንግስት በኩል የተሰጠው መልስ እንግዲህ በመከላከያ ሰራዊቱ የሰብአዊ ድጋፎች ተጠናክረው መቀጠላቸውን መንግስት እየነገረን ይገኛል። ከዛ ውጪ እንግዲህ የተመድ የተባበሩት መንግስታት ድርጅት የሚፈናቀሉ ሰዎች ወደ ሱዳን የሚገቡት ያሳስቡኛል ሲል መግለጫም እያወጣ ይገኛል። በቀይ መስቀል በኩል ደግሞ ቅሬታ እየቀረበ ይገኛል። የእርዳታ ስራዎችን ሰብአዊ ድጋፎችን የሚሰጡ ተሽከርካሪዎች እየተመቱብኝ ነው፣ አባላቶችም ጉዳት እየደረሰባቸው ነው የሚል ነገር እያነሳ ይገኛልና ትልቁ ሊሰመርበት የሚገባው በዚህ አጋጣሚ በተፈጠረው ችግር ሰዎች እንዳይጎዱ፣ ንጹሃን እንዳይጎዱ በሚደረገው ጥረት ውስጥም መንግስት ትኩረት ሰጥቶ ሊሰራበት የሚገባ ጉዳይ መሆኑን ነው ማስመር የሚገባው ማለት ነው። እውነት ነው። እንግዲህ የትግራይ ክልል መንግስት ወይም አስተዳደር መሪ የክልሉ መሪ ዶክተር ደብረጽዮን በዚህ ጦርነቱ በተጀመረ ወይም ደግሞ ውጊያው በተጀመረ ሁለት ሳምንት ውስጥ በርካታ ጊዜ መግለጫ ሰጥተዋል። መግለጫቸው እንግዲህ በዚህ ትንታኔ ልናመጣ የወደድ ነውም መግለጫው እርስ በርሱ የተጣረሰ አይደለም ወይ? ምክንያቱም ከዚህ ሁለት ሳምንትም ሰርተነዋል ይህንን ኢትዮጵያ ውስጥ ያለውን ሁከት የተፈጠረውን በሰሜንቱ የሀገሪቱ ክፍል የተፈጠረውን በቲፒኤልኤፍ እና በኢትዮጵያ መንግስት መካከል ያለው ውዝግብ ማለት ነው። እና መግለጫዎቹ እርስ በርሶች የተጣረሱ ናቸው። ቅድም ላነሳል የወደድኩት ነገር 10,000 ጦር ሰራዊትን ማርክ ያለሁ ሲል 10,000 ጦር ሰራዊት በክልሉ የነበሩት ሰሜን አባላት የሰሜን እዝ ወታደር አባላት ናቸው፣ ትናንትና ከኛ ጋር ወግነዋል ያላቸው ናቸው፣ ወይስ ደግሞ አሁን በምዕራብ ትግራይም ተባለ በራያም አካባቢ ተባለ በተለያዩ የሀገሪቱ ክፍሎች ትግራይን የሚያዋስኑ አካባቢዎች ከመንግስት ጦር ጋር ሲጋጠሙ የማረኳቸው ናቸው? ይሄ ግልጽ አይደለም። እንደገና ደግሞ የትግራይ መንግስት ባለፉት ሁለት ዓመታት በአደባባይ ሲጎስም ሲጨፍር የነበረው ጦርነቱ አይቀሬ እንደነበረ የተለያዩ የፖለቲካ ተንታኞችም የፖለቲካ ሰዎችም ሲያነሱ ነበረ። የመንግስትንም ሆደ ሰፊነትን ማንሳት ይቻላል አይደል? እዚህ ላይ በርካታ ሰዎች የሀገሪቱ ተጽዕኖ የሚፈጥሩ ሰዎች ለሽምግልና እንዲቀርብ ለድርድር እንዲቀርብ ጉዳዩ በርካታ ጥረቶችን ሲያደርጉ ነበረ። ከዛ ውጭ የአሁኑ ደግሞ የትግራይ መንግስት በተለያዩ ሰዓት የሚያወጣው መግለጫዎች ለድርድር ዛሬም አረፈደም ወይም ደግሞ መደራደር እንችላለን እያለ ነው። የኢትዮጵያ መንግስት ደግሞ ላለፉት ሶስት ዓመታት ገደማ ድርድር ስለምን ነበረ በፖለቲካዊ ብስለት በተሞላበት መልኩ የሀገርን ሰላም አስቀድመን ወደ ድርድሩ መጥቶ ሀገር እንድትረጋጋ ስፈልግ ነበር እያለ ነው የኢትዮጵያ መንግስት። ከዚህ ጋር ተያይዞ የድርድሩ ጉዳይን በተመለከተ እንግዲህ አሁን ትልቁ ስልጣን ያለው ሀገሪቱ ውስጥ የህዝብ ተወካዮች ምክር ቤት ነው። የህዝብ ተወካዮች ምክር ቤት ያለመከሰስ መብታቸውን አነሳ እነዚህ ሰዎችን፣ ፍርድ ቤት ደግሞ የመያዣ ትእዛዝ አወጣበት። በመንግስት በኩል እንግዲህ እያጠራ ሰዎቹን ለመያዝ ያ ጊዜ አልቋል። መንግስትም እስከ ይሄ የማዘዣ ወይም ደግሞ ያለመከሰስ መብታቸው እስከተነሳበት ሰዓት ጀምሮ ይህን ነገር ኮምፕሮማይዝ እያደረገ ነበረ። ለድርድር የምገባው የሚፈለጉት በወንጀል ባለፉት 27 ዓመታት በሰሩት ወንጀል፣ በሀገሪቱ ውስጥ በተፈጸሙ ሙስናዎች፣ የተለያዩ ጉዳዮች ላይ ሲፈለጉ የነበሩ ሰዎች ገቢ ከተደረጉ በኋላ ወይም ደግሞ በህግ ቁጥጥር ስር ከዋሉ በኋላ ድርድሩን እንፈልገዋለን። ይሄም ታሳቢ የሚደረገው በተለይ ደግሞ የተለያዩ የሚዲያ ተቋሞችም እየጠቆሙት ያለው መንግስት እስካሁን ሆደ ሰፊነቱን እንደ ፍርሃት አይደለ ወይም ደግሞ ቻይነቱን ሌላ የባሰ ችግር እንዳይመጣ በማሰብ አድርጎም የተረዱት አሉ። ከዛም ውጭ ደግሞ ከሌላ አንግል የሚያዩት ጉዳይ አለ። ግን ባለፉት ሁለት ሶስት ዓመታት ኢትዮጵያ በ27 ዓመት ታሪኳ ኢኮኖሚስት የሚለውን ነው የምነግርህ። እንግዲህ የቶም ጋርድነር የሚባል ኮረስፖንዳንት አላቸው ከኢትዮጵያ ኢኮኖሚስት፣ እና ይሄ ዘጋቢ ምንድን ነው የሚለው በግልጽ
depend ihona kahuat behuat lay depend ihona ammarar neber beethiopia mengist sirin neberu ballefut 27 amatat behagaritu yetefetsaru negorochin igelsal and then abi kemeta bohala beyikirta taddeso beyikirta ይቅርታ ባብለው አገሪቱ አዲስ የለውጥ ሽግግር መንግስት አምጥታ ወደ ሰላምና ልማት እንደምትመለስ የኢትዮጵያ ህዝብም ተስፋ አድርጎ ነበር ግን ደግሞ የህውሃት አመራሮች በሙሉ በመቀሌ በመምሸክ እንዲሁም ሁለት አመታት በሀገሪቱ የተፈጠሩ እሳቶች በህውሃት ቆስቋሽና ደጋፊ የተደረገ ነው ተብሎም ይወራል ነው የሚለው እሱ ከተለያዩ ተንታኞችም ቃለ መጠይቆችንም ሰርቶ ነው እንግዲህ ከዚህ ውጭ አሁን ለጦርነቱ መነሻ የሆነው ምክንያት የህወሓት ልዩ ኃይልና ሚሊሻዎች ለ20 አመታት የሀገሪቱ ደጀን ሆኖ በተለይ ደግሞ የሰሜን ህዝብን ሲጠብቅ የነበረውን የመከላከያ ሰራዊትን አታክ በማድረግ ይሄንን ደግሞ ማይክ ፖምፒዮም ገልጸዋል። እንግዲህ ማይክ ፖምፒዮ የአሜሪካ የውጭ ጉዳይ ሚኒስትር ትዊት ያደረጉት ምንድነው? የኢትዮጵያ መንግስት ሰሜን እዝ በወያኔ አታክ ተደርጎበታል ወይም በህወሓት አታክ ተደርጓል። ይሄ ሪፖርት የጋዜጠኛ ሪፖርት አይደለም። ይሄ ሪፖርት የሚደርሰው ተጣርቶ ከአሜሪካ ኤምባሲ የሰጣቸው ነው። አዎ ብዙ ጥናቶችን ያደርጋሉ እና ያደርጋሉ። ስለዚህ ለጦርነቱ መነሻ የሆነው ይሄ ነው እንደማለት ነው አሁን ለኢኮኖሚስትም የተለያዩ ዘገባዎችን የሚሰሩት። ከዛ ውጭ ህወሓት ምንን ተማምኖ ነው ይሄን ጦርነት ያስጀመረው? አንደኛ ባለፉት 20 አመታት ከ20 አመታት በላይ በኤርትራና በኢትዮጵያ መካከል ፍጥጫ ነበር። ስለዚህ ያገሪቱ ጦር ያለው ሰሜን ላይ ነው ያለው። ይሄ ካገሪቱ ግማሹ የሚሆነው ጦር ሰሜን ላይ ስላለ ይሄንን ተማምናለች ደጅን አርጋለች። ሁለተኛ በሀገሪቱ 27 አመታት ታሪክ የህወሓት የበላይነት የደህንነቱንም የኢኮኖሚውንም የፖለቲካውንም ብልጫ ስለወሰደች አሁን ማንንም በረከክም ነው እንደ ህዝብ አይደለም እንደ ፓርቲ ለራሱ ተማምነው ይቅርታ ጠይቀው የገቡበትን ጉዳይ ያጠፉበትን ጉዳይ ድጋሚ አፍርሰው እንደገና ሌላ ጥፋት ያመጡ ነው ነው የሚለው ዘገባው። ሌላም ጉዳዮች አሉ። አዎ እንግዲህ የሰሜን ዘን መበተን ማለት ኢትዮጵያ መበተን ነው። በነገራችን ላይ እኔ ማምነበት ትልቁ የኢትዮጵያ ጦር ያለበት ትልቁ የጦር መሳሪያ ያለበት መካናይዝድ የሆነ የሰለጠነ በርካታ ሀገራት የተዋጋ ብንመለከተው እንኳን የሰው ኃይሉን ብቻ ብንመለከተው ኢትዮጵያ መተካ የሌለባት አንድ ጀነራል ለመሆን የሚፈጀው ጊዜ አለ። ሱን እንኳን بنወስደው بنመለከተው እንግዲህ ያንን ኃይል የመበተን ስራ ነው የሰሩት የህወሓት ሰዎች። ይሄን ደግሞ በደርግ ጊዜም አርገውታል። የኢትዮጵያ ሠራዊትን በትነው በቀላሉ ነው ወደ ስልጣን ለመምጣት ሽግግሩን ለማፋጠን የተጠቀሙበትና አሁንም ያንኑ ታክቲክ የመድገም ስራ ነው የሰሩት። ነገር ግን ሠራዊቱ ከተደራጀበት ከስነልቦ ነው ከጥንካሬው አንፃር ሳይሳካ ቀርቷል። ያ እነሱ ባሰቡት መንገድ ሳይድ ቀርቷል። የሰሜን ዙን መሳሪያውን እዛ ያለውን ነገር ከተቆጣጠሩ በኋላ በጉልበትም በምንም መንግስትን እጅ ለመጠምዘዝ የታቀደቅ ነበር። ያ ሳይሳካ ቀርቶ እንግዲህ በተቃራኒው ሄዷል። አሁን አንተም እንዳልከው አሁን ግን ጦርነቱ መንግስት እንዳለው ባጭር ጊዜ ተጠናቀቃል የሚለው ትልቁ ጥያቄ ነው። ባጭር ጊዜ አጠናቀን ኦፕሬሽኑ ሰዎችን የመያዝ ነው የተገለጹትን ሰዎች በቁጥጥር ስር የማዋል ነው ህገን የማስከበር ነው ይሄ ባጭር ጊዜ ተጠናቀቃል እየተባለ ትልቁ ጥያቄ ይሄ ነው። ዞላ አሲ እንግዲህ አሁን የጠየከው የጥያቄ የቅድም ያነሳሁልህ ኢኮኖሚስት በተለይ ደግሞ በፖድካስት በሚያደርገው ስርጭቱ ላይ ይሄንን ኢትዮጵያ ውስጥ ያለውን ኮረስፖንዳንት ተጠቅሞ ቶም ጋርደን ተጠቅሞ የመጨረሻ ጥያቄ የሚያረጉት ይሄንኑ ነው። ጦርነቱ መንግስት እንዳሰበው ባጭር ጊዜ ውስጥ ይጠናቀቃል የሚለው ነው። ልክ ነው። ይሄ የብዙዋን ኢትዮጵያንም ጥያቄ ነው። ምክንያቱም በጦርነት የሚገኝ ፋይዳ የለም። በጦርነት ኪሳራ ነው ያለው ሁሌ። ግን ደግሞ የአባባይነቱ የሆደ ሰፊነቱ የቻይነቱ ነገር ከልክ ሲያልፍ ለቀጣይ ለሚኖር ህይወት እንደ ሀገር ለሚወስደን ጉዞ ትልቅ ፈተናና ችግርን ይጋርጣል። ሳትወድ በግድ ደግሞ የተጀመረብህን ጦርነት መቀልበስም አለብህ አገርን ለማስቀጠል ከታሰበ ነው የብዙ ሰዎች አስተያየት። ከዚህ ውጪ ግን በዚህ ጦርነት ውስጥ አሸናፊ የምትለው ነገር ላይኖር ይችላል። ችግር የሚመጣበት ጉዳይ አለ። በርካታ ማለት ነው። ከሞት ከስደት ከመፈናቀል ከምግብ ጥረት ከህክምና ጥረት ከተለያዩ ጉዳዮች አንፃር ችግር ሊመጣ ይችላል። ግን ይሄ ሁሉ መንግስትን የሚመለከት አይደለም። የጦርነት ቆስቋሹንም ጀማሪውንም የሚመለከት ነው።
ሁሌ መንግስትን ብሌም ሊደረግ አይገባም ይላሉ ብዙዎቹ ወገኖች ማለት ነው። ከዚህ አንጻር ቀጠናው ያለበትንም ነገር ደ ኢኮኖሚስት እንደ ስጋት ያነሳል። ለምሳሌ ዛሬ ላይ ሱዳን ድንበሯን ዘግታለች፣ ኤርትራ ድንበሯን ዘግታለች፣ ጅቡቲ፣ በኢትዮጵያ ደግሞ ያሉ ክልሎች እንዲሁ አማራም አፋርም ዘግተው ነው ጦርነቱ እየተደረገ ያለው። በዚህ ጦርነት ውስጥ ማንም የሚያውቀው የሚያምነው የትግራይ ህዝብ በትልቁ ተጎጂ ነው አይደለ? የመብራት ችግር አለ፣ የትራንስፖርት ችግር አለ፣ የምግብ ዋጋ ንረት አለ፣ ከፍተኛ ችግር አለ። መንግስት እንዳሰበው ይህንን ጦርነት በፍጥነት ጨርሶ አገር ሰላም የሚሆንበት የማንም ፍላጎት ምኞት ነው። ግን ደግሞ ያንን የማይሆንበት ብዙ ነገሮች ማንሳት ይቻላል። ለምሳሌ የምስራቅ አፍሪካ በአሁኑ ሰዓት ያለበት ችግር ወደ ተባባሰ ችግርም ሊዘልቅ ይችላል፣ የብዙዎቹ ስጋት ነው። የሶማሊያን ጉዳይ እናውቃለን፣ የኤርትራን ጉዳይ እናውቃለን። ትናንት ከትናንት ወዲያ ነው በኢትዮጵያና በኤርትራ መንግስት ሰላም ወርዶ እንግዲህ ወደ ዓለም አቀፉ ማህበረሰብም የኢሳያስ አስተዳደር እየተጠጋ ያለው፣ አንዳንድ ሳንክሽኖችም እየተነሱት ያለው። የሱዳን አሁን ላይ ያለችበትን ወቅታዊ ጉዳይ እናውቃለን። በተለይ ደግሞ አሁን ሱዳን ሁለት ክልሎቿ ልክ ኢትዮጵያ እንደገጠማት አይነት ፈተና እያፈነገጡባት ነው። ሱዳን የራሷን ክልል የማስከበር ልዕልናዋን ሉዓላዊነቷን የማስከበር ትልቅ ጉዳይ ላይ ነው ያለችው። ገፋ ሲል ደግሞ ወደ ኤርትራም ትሄዳለ፣ ያልታወቀ ነገር ነው። ስለዚህ የኢትዮጵያ አሁን ያለችበት ችግር ለቀጠናውም ተባብሶ የሚቆይ ጉዳይ ሊሆን ይችላል። ጦርነቱ አሁን ያልቃል አያልቅም፣ በጊዜ ያልቃል አያልቅም የሚለው ነው ዋናው ጥያቄ። እዚህ ላይ አንዳንድ ነጥቦችን አንስተን እንግዲህ ከጦርነቱ ጋር ተያይዞ በአጭር ጊዜ ሊጠናቀቁበት ጦርነት ሲባል በባህሪው እንግዲህ የራሱ የሆነ አካሄድ አለው። አርት ኦፍ ዋር ጸሐፊው ሰንዙ የሚባሉት የቻይና ጸሐፊ አንድ የሚያስቀምጡት ነገር አለ። ከዚህ በጣም ጥሩ መጽሐፍ የዓለማችን ጀነራሎች የሚመሩበት አርት ኦፍ ዋር የሚለው መጽሐፍ ነው። እዛ ላይ አንዳንድ ነገሮችን ያስቀምጣሉ። እሳቸው ከሚያስቀምጡት በመጽሐፋቸው ላይ መካከል አንዱ አሁን እንደተባለው የወንድ በር ይሉታል እሳቸው፣ የጦሩን መሪዎች ከፍልሚያው በማስወጣት ጦሩ እንዲፈታ ማድረግ። ያው የወንድነት ስሜቱም አለ፣ ተፋልሜም ነው አልማረክም የሚል ነገር በጦርነት ስላለ እንደዛ አይነት ነገሮችን መጠቀም ጦሩ በቀላሉ እንዲፈታ ያደርጋል። እንዲህ የወንድ በር መስጠት ጦሩን የሚመሩትን በማስወጣት ጦርነቱ በአጭሩ እንዲጠናቀቅ ማድረግ የሚል ያነሳሉ። አሁን ከምናነሳው እየተካሄደ ካለው ጦርነት ጋር ተያይዘን ብናስተሳስረው እንግዲህ የዛ አካባቢ የሚገኙ የትግራይ ሕዝብ ሰዎቹን የሚጠበቁ የሚፈለጉ ሰዎችን አሳልፈው የሚሰጡ ከሆነ እንግዲህ ጦርነቱ በአጭር ጊዜ ሊጠናቀቅ ይችላል። ይሄ ደግሞ በቀላሉ የሚሆን አይመስልም፣ አሁን ካለው ሁኔታ ጋር ተያይዞ ማለት ነው። ከህብረተሰቡ ጋር ህወሓትን ከህዝቡ ጋር አንድ የማድረጉ ስራ በሰፊው ሲሰራ ነው የቆየው ከዚህ ዓመት ባለፉት ዓመታት ማለት ነው። ከዚህ ጋር ተያይዞ ይሄ ሰንዙ የጦርነት ፍልስፍና አካሄድ የሚሳካም አይመስልም። በሌላ ጎኑ እንግዲህ ሊከሰት የሚችለው እና በጣም የከፋ ጉዳት ሊያስከትል የሚችለው ከጦርነቱ ጋር ተያይዞ ህዝብን መሸሸጊያ ማድረግ ነው። እነዚህ የሚፈለጉ ሰዎች ህዝብን ጋሻ አድርገው ህዝብን መሸሸጊያ አድርገው ወደ ህዝብ ውስጥ የሚገቡ ከሆነ ሌላው በጣም ፈተና የሚሆን ነው ለመንግስት በጀመረው ጦርነት ውስጥ ማለት ነው። እንዲህ አይነት ነገሮች የሚከሰቱ ከሆነ አስቸጋሪ እንደሆነ ነው መላምቶች በጦርነት ትንተና የሚሰጡ መጽሐፍቶች የሚያመለክቱትና በዚህ ሂደት ውስጥ እንግዲህ የሚደርሰውን ሰብአዊ ቀውስ መቀነስ ነው ትልቁ ትርጉም ሊሰጠው የሚገባው ጉዳይ። በመንግስትም በኩል ለህዝብ ቆመናል በሚሉት በተቃራኒ በቆሙትም ኃይል እና በመንግስት መካከልም ህዝብ ላይ የሚደርሰውን ሰብአዊ ቀውስ የማስቀረቱ ነገር ሊሰራበት ይገባል። የሰብአዊ እርዳታ ኮሪደሮች ሊከፈቱ ይገባል። እርዳታ የሚያስፈልጋቸው ዜጎች በዛ አካባቢ ላይ ካሉ የሚሉ ጉዳይ ተሰምሮበት ሊሰራ የሚገባ ጉዳይ መሆኑን
ሁሉም ትኩረት የሚሰጠው ጉዳይ ሊሆን ይገባል ማለት ነው። እውነት ነው። የመጨረሻው ሊባል የሚችለው ዋትስ ኔክስት ነው አይደለ? እንደው ቀጣዩ ምንድን ነው? ሰላም መጥቶ ሀገሪቱ አሁን ካለችበት ፈተና፣ በተለይ ደግሞ በሰሜኑ የሚታየው ዘግናኝ የሆኑ ጥፋቶች እየተከሰቱ ነው። አምኒስቲ ያወጣውንም መረጃዎች አሁንም ጉዳዩን ስንተነት ነበረ። ሌሎች ደግሞ የትግራይ ህዝብ የገባበትን እሳት ሳይወድ ሳይመርጥ ነው እንደ ህዝብ ማንም የመረጠ የለም። ይሄንን እንመራሃለን የሚሉት ግን ሁሌ አትንበረከክም አንንበረከክም በሚል ማንም መንበረከክ የሚወድ የለም እኮ ማንም አይንበረከክም። የሀሳብ ልዩነት እኮ ነው። እኔና አንተ የሀሳብ ልዩነት ኖረን ያንን ወደ ህዝብ ወሰድነው። እሱ ነው በወንበር ዙሪያ መስማማት ሲያቅተን ወደ ህዝብ ሄደ ጉዳዩ። ህዝብ አሁን ህዝብ ነው እየተዋጋ ያለው። እኛ አሁንም የተደላደለ ኑሮ ላይ ነው ያለነው። እንደዛ አይነት ነገር ነው አሁን ሀሳብ ወደ ግጭት አመራ። ማን ነው የሚዋጋው? አሁን ፖለቲካ ውስጥ ይሄ ነው እንግዲህ ትልቁ ነገር፣ ትልቁ አስቸጋሪ ነገር የፖለቲካ ጉዳይ ውስጥ ማለት ነው። ህዝብ ነው ህዝብ መራዋለው የሚሉ ሰዎች እንግዲህ በቃላት ብቻ ነው እነሱ የሚጫወቱት። ያ ዋጋ ያስከፈለ ነው። አሁን ዋጋ ይከፍላል። በጦርነቱ መካከለ ያለው ህዝብ ዋጋ እየከፈለ ነው። የውሃ አገልግሎት፣ የመብራት አገልግሎት፣ የኢንተርኔት፣ የስልክ እንዲሁም ደግሞ የተለያዩ የምግብ ፍጆታዎችና ብዙ ጉዳዮች ንረው የሚገኙበት ሁኔታ ነው እየመጣ ያለው። መንግስትም ደግሞ እነዚህ የጥፋት ኃይሎች ብሎ የሚያስባቸው ለህግ እስካልቀረቡ ድረስ ሀገሪቷ ለሚቀጥሉት 10 ዓመታትም ሆነ 20 ዓመታትም ሰላም ላታገኝ ይችላል በሚል እሳቤ እንግዲህ ሳይወድ ወደ ጦርነት እንደገባ ነው የሚወጡ መረጃዎች የሚያሳዩን። ግን አሁንም የሚቀጥለው ምንድን ነው የሚለው ነው፣ ሰላምን ከመናፈቅና ሰላምን ከመፈለግ አንጻር ማለት ነው። ተመልካቾቻችን፣ የዛሬው የሀገር ውስጥ ጉዳይ የመረጥንላችሁ ርዕሰ ጉዳይ ይህን ይመስላል። አሁን ደግሞ ከውጭ ወደ መረጥ ነው ቀጣዩ መረጃችን እንሻገራለን። በቀጣዩ መረጃችን ደግሞ የአሜሪካን የምርጫ ጉዳይ እንግዲህ የአሜሪካ ብቻ ምርጫ አይደለም፣ ዓለም ትኩረት የሚያደርግበት ምርጫ ነው። በዚህ ምርጫ ላይ እስካሁን ምን አይነት ሁኔታዎች ላይ ይገኛል ምርጫው? እንግዲህ ዛሬም አለ ነገም ከነገ ወዲያም በምርጫ ሁኔታው ብዙ መረጃዎች እየወጡ ይገኛሉ። እኔና ሴ ግን እዚህ ስቱዲዮ እስከገባንበት ሰዓት ድረስ ያሉ መረጃዎች በአሜሪካ ምርጫ ምን ይመስላል የሚለውን አሁን ደግሞ በቀጣይነት ዳሰሳ የምናደርግበት ይሆናል። ከእኛ ጋር እንድትሆኑ አሁንም የአክብሮት ግብዣችን ነው። አሴ፣ የአሜሪካ ምርጫ እንግዲህ ላለፉት 3 ሳምንታት ሰራ ነው አይደል? አብረን ከምርጫው ቅስቀሳ ጀምሮ እስከ ምርጫውን ያው ኤሌክትድ ፕሬዚዳንት ጆ ባይደንን እንግዲህ እስከ ዛሬው ሰዓት ይዘናል። አሁን ደግሞ ዲሴምበር 14 የአሜሪካ ፕሬዚዳንት አሸናፊ የሚወሰንበትም ቀን እየቀረበ ነው ያለው። ስለዚህ በዚህ ምርጫ ላይ ምን አይነት እንድምታዎች አሉ? በተለይ በብዙ ጉዳዮች ላይ ልናወራ እንችላለን። የኦባማ አስተዳደር በኦባማ የአሜሪካ 44ኛው ፕሬዚዳንት ያለው አለ። በዚህ በኩል የትራምፕ ደጋፊና የትራምፕ ቤተሰብን በዚህ ጉዳይ ላይ ለሁለት ተከፍለዋል። ብዙ ጉዳዮችን ማንሳት እንችላለን። እስኪ አንዳንድ ነገሮች የዴሴምበር 14ቱ እንግዲህ የክልሎች ግዛቶች ኮንፈርም አድርገው አረጋግጠው ፈርመው የሚልኩበት ጊዜ ነው ያ ሁሉ ተሰብስቦ። አሁን እንግዲህ በአሜሪካ ምርጫ ባህል ውስጥ ምንድን ነው መገናኛ ብዙሃን ይገምታሉ። የራሳቸው ዳታ ቤዝ አላቸው፣ የሚሰሩበት የሪሰርች ሴንተር አላቸው። በኢንተርኔትም በሚመረጡ ከምርጫ ጣቢያዎች ጀምሮ ሰፊ ስራዎችን ሰርተው ምርጫን ይተነብያሉ፣ አሸናፊውን ያሳውቃሉ። መጀመሪያ ላይ በዛ ባህል መሰረት እንግዲህ ሁሉም መገናኛ ብዙሃን የተስማሙበት ጆ ባይደን አሸናፊ መሆናቸውን ነው። በየግዛቶቹ ደግሞ ቁጥሩ ይታወቃል። የግዛቶቹ ኃላፊዎች ከዛ ፈርመው አሸናፊው ይሄ ነው ብለው ይሰጣሉ ማለት ነው። ያ የሚረጋገጥበት ቀን ተቃርቧል። አሁንም ክስ ነው እንግዲህ ጆ ባይደን እያቀረቡ ዶናልድ ትራምፕ እያቀረቡ የሚገኙት በምርጫው መሸነፋቸውን አላመኑም። እስካሁን ድረስ የእንኳን ደስ አለው መልእክት አላስተላለፉም ለተመራጩ ፕሬዚዳንት ለ46ኛ የአሜሪካ ፕሬዚዳንት ማለት ነው። እስከ ጥር በፈረንጆቹ 20 ድረስ ተመራጩ ፕሬዚዳንት እየተባለ ይቀጥላል። ትራምፕ ደግሞ የአሜሪካ ፕሬዚዳንት ሆነው እስከዛ ችለት ድረስ ይቀጥላሉ። ነገር ግን እሳቸው ምርጫ ተጭበርብሯል፣ 2 ሚሊዮን ድምፆች ተሰርቀውብኛል የሚል አቤቱታ እስከ 2.7 ሚሊዮን ድምፅ ተሰርቋል ይላሉ። እንደዛ ይላሉ። ፔንሲልቫኒያ፣ ሚቺጋን እንደዚህ አይነት ቦታዎች ላይ ውዝግቦችን እያስነሱ ድምፀው በድጋሚ እንዲቆጠሩ ሁሉ እያደረጉ አንዳንድ ቦታ ባይሳካላቸውም የማደናቀፍ ስራዎችን እየሰሩ ይገኛሉ ማለት ነው። በአሜሪካ ምርጫ መሰረት እንግዲህ
ተመራጩ ፕሬዝዳንት ጆ ባይደን ማለት ነው እስከዛ ድረስ የሽግግር ጊዜ ነው መንግስታቸውን ይመሰረታሉ እንዳጋጣሚ ሆኖ በኢትዮጵያዊው ሰው ነው የሽግግር መንግስቱ የጆ ባይደን የመርጫ ቀስቀሳው ማናላፊ የነበሩት ሰው አሁን ሚዲ ትራንዚሽን ቲም ዲትራንዚሽናል ቲም ደግሞ መሪም እሱ ነው ዮሐንስ አብርሃም እሱ እየመራው ያለው ቲም ውስጥ ነው ትልቁ ነገር አሁን በጀት ያገኙ አይደለም ስራቸው እየተደናቀፈ ነው በሽግግርም ግዜው እንግዲህ እንኳን አደረሰው የማለት ግዴታ ባይኖርባቸውም ሎጂስቲክ የመመደብ ግን ግዴታ ነበረባቸው ዶናልድ ትራምፕ እስካሁንም ያንን አላደረጉምና ሽግግሩ እንግዲህ አወዛጋቢ ነው ማለት ነው የአሜሪካ ምርጫ እነት ነው እንግዲህ አሴ እንዳልከው ነው ሌላው ደግሞ በጆ ባይደን በትራምፕ ከምርጫ መሸነፍ በኋላ ስልጣን የመልቀቅና ያለመልቀቅን ጉዳይ ለሁለት ደጋፊዎቻቸውና ቤተሰቦቻቸው የከፈለ ጉዳይ ሆኗል አሁን ልጆቻቸው የትራምፕን በሰላም አስረክቦ ስልጣኑን አስረክቦ በአሜሪካን ታሪክ ጥሩ ስም ይዘው የሆን ጭቅጭቁ ብዙ ጉዳይ አለ ለምሳሌ ባለፈው በካንሰር በሽታ የሞተችው የከፍተኛ ፍርድ ቤት ሩትን ተክታ የመጣችው ባሬት ምርጫው ሳምንት ሲቀረው ነው እንግዲህ የሾማትና ጆ ባይደን ቀደም ብለውም ይሄንን ነገር ሲያሳስቡ ነበር ይሄን እንደውም እንደሚባለው የባሬት ሹመት አሁን የሱፕሪም ኮርት ዳኛ ሹመት የትራምፕ አስተዳደር ቀደም ብለውም የምርጫው ሁኔታን ለመቀልበስ ስጋት ስለነበረበት እንደሚሸነፍ በተጭበርብሯል በሚል ወደ ፍርድ ቤት ይወስደዋል ሲባል ነበር ይሄንንም ስናነሳው ነበርና ከዚህ ጀምሮ ሰውየው ከዚህ ሰዓት ጀምሮ የባሬትን ሲሾም ለራሱ የምርጫውን ሁኔታ ለመቀልበስ አስቦ ነው ይባላል ከዛውጭ የትራምፕ ልጆች ለሁለት ተከፍለዋል እንግዲህ አንዳንዱ ስልጣኑን በሰላም አስረክብ ነው ግማሹ ደግሞ አሁን ወደ ጀመርከው የፍርድ ቤት ውሎ ቀጥል ነው የሚሉት እንግዲህ ከዛውጭ ደግሞ የትራምፕ ያሁኑ ጉዳይ የፎክስ ኒውስ እንግዲህ በአሜሪካ ታሪክ የሪፐብሊካንና የዲሞክራት የሚባል የሚዲያ ድጋፍ አለ እንግዲህ ሲኤንኤን ወደ ዲሞክራት ብንወስደው የፎክስ ኒውስ ዘጋቢዎችና ደግሞ የሚዲያ ተቋሙ ደግሞ ወደ ሪፐብሊካን ያዘነብላሉና ከዚህ አንፃር ዛሬ ላይ ያሉት የፎክስ ኒውስ ማን ነበር ሆስት ለራሱ የትራምፕን ወደ ለባይደን በሰላም ሽግግር መንግስቱን እንዲያጠናቅቅ እንዲሁም ደግሞ አሁን ጃንዋሪ 20 ነው የሚያልቀው የትራምፕ መንግስት 21 ላይ ደግሞ ሽግግር መንግስቱን አልቆ ዋናውን አስተዳደር ይቀጥላሉ ባይደን ከብዙ ሀገራት አንፃር እንኳን ደስ አላችሁ መልእክት እየተሰጠ ነው የአሜሪካ ፕሬዝዳንት ደግሞ ትራምፕ አሁንም አልቀበልም ያሉ ይመስላሉና በዛው ግትርነታቸው ቀጥሏል ይሄንን ደግሞ መታቀው በመንደነው አሁንም ሁከት እየፈጠሩ መሆኑን መታቀው ትራምፕ 70 ሚሊዮን ዶላር ነው የመደቡት ይሄ 70 ሚሊዮን ዶላር ለደጋፊዎቻቸው ስትሬት ጎዳናዎችን አሁንም በረብሻ እንዲቀውጡት ቲሸርት በማዘጋጀት በተለያየ ጉዳዮች ላይ ትራምፕ አሁንም ያላቸውን አቋም የሚያሳይ ነው ባለፈው እንደሰራ ነው ዜናም ላይ ፕራይም ኒውስ ላይ ሰርተናል ዜና ላይ ሚላኒያ ትራምፕ እና አማቻቸው ጃሬድ ኩሽነር እንግዲህ የሰውየውን ጉትጎታ ለስልጣን ያላቸው ጥማት በቃ የአሜሪካንን ዲሞክራሲ የገነባችውን አሜሪካ በአለም ላይ ያለውን ስሟን አታብላሽ ስልጣን በሰላም አስረክበ እንልቀቅ ነጭ ቤት እንልቀቅ የሚሉ ውትወታዎችም እየተካሄደላቸው ናቸው ከዚህ ውጪ ባራክ ኦባማም በግልጽ ትዊት ያረጉት አለ ከዚህ በፊት ትናንትናም ዜና ሆኖ ይቀርባል እንግዲህ ለሪፐብሊካን ጥቆማ ያረጉበት አለ አሜሪካ የገነባችውን የዲሞክራሲ ስርዓት ኖርም ያበላሽ ነው የትራምፕ አካሄድ በተለይ ደግሞ ሪፐብሊካኖች ይህንን አሜሪካ ለረጅም ጊዜ ስትጠቀምበት የነበረውን ኖርም ሪስቶር ማድረግ አለባቸው ብለው ነበረ ትናንትና ደግሞ ሌላ ጉዳይ ይዘው ወጥተዋል አሲ አዎ የዶናልድ ትራምፕ አለቀም ቢሉስ እሱ ይሁን ጥያቄ ነው እንደ አፍሪካን መሪዎች ሊሆን ይችላል እንደ አፍሪካ መሪዎች አለቀም ቢሉስ ጉዳዩ ምን ይሆናል የሚለውን ብዙ ሰዎች ይጠይቃሉ ጉዳዩ የኤፍቢአይ ይሆናል የአሜሪካ የፌደራል ወንጀል ምርመራ ቢሮ ይሰጣል እሱም ያረጋውን ያረጋቸዋል ማለት ነው ግን ካሁኑ ስጋቶች ተነስተዋል እንዴ አጨቃጫቂ ስልጣን ሽግግር ያደረገችው አሜሪካ በየዛሬ 20 አመት በቡሽ እና በአልጎር መካከል የተደረገው ዝግብ ነው ቡሽ እንግዲህ አልጎር አለቀም ብለዋቸው እንዴ አይነቱ ዝግብ በጀት አልመደብም ለሽግግሩ ብለዋቸው ውዝግብ ውስጥ ነበር ከዛ በኋላ እንግዲህ የሚነሱ ጉዳዮች አሉ አንደኛ የሚነሳው አሁንም በጆ ባይደን እና በትራምፕ መካከል የተፈጠረው ክብተት እንግዲህ ተመራጩ ፕሬዝዳንት በየቀኑ የደህንነት መረጃዎችን ሊደርሳቸው ይገባል ይላል በአሜሪካ ህግ መሰረት ማለት ነው ይሄ ከረጅም ጊዜ በፊት በአሜሪካ ውስጥ የኖረ ህግ ነው እንደውም ክሊንተን ያኔ ፕሬዝዳንት በነበሩ ጊዜ
ሁለት እጩዎች ሲፎካከሩ ለተፎካካሪያቸው ጭምር ራሳቸው ሲሰጡ ነበር መረጃ የደንነት መረጃ ለእጩ ፕሬዝዳንት ማለት ነው ገና ሳይመረጥ ይሄ ለተመረጡት ፕሬዝዳንት እንኳን የደንነት መረጃዎች እየደረሰ አይደለም ያ ከአልጎርና ቡርሽ መካከል የነበረው ፍክክር በአሜሪካ ችግር ፈጥሯል ከ8 ወር በኋላ 9/11 የሽብር ጥቃት ከ3000 በላይ አሜሪካንን የፈጀ ጥቃት ደርሷል ያ ክፍተት ሳይሆን አይቀርም ምናልባትም እንደነከስተት በዚህ ምርጫም ሊከሰት ይችላልና የደንነት ክፍተት በአሜሪካ ውስጥ የአሜሪካ የደንነት ጥንካሬ ላይ ከፍተኛ ስጋትን ይጭራል በሚል ብዙዎች በጥርጣሬ እየተመለከቱት ይገኛሉ ማለት ነው የሁለቱን ዝግብ እንግዲህ በዚህ አመት በተደረገው የ2020 ምርጫ ላይ በአሜሪካ ታሪክ ሪከርድ ሰብሯል ማለት ምን ይችላልባቸው ብዙ ጉዳዮች አሉ ከፍተኛ ቁጥር ያለው መራጮች ወጥተው መምረጣቸው ከፍተኛ የሆነ ድምጽ ባይደን ማግኘታቸው ማንንም ፕሬዝዳንት በቅርብ አመታት ውስጥ ያላረጉትን ያላገኙትን እንግዲህ ከ279 በላይ አሁንም የሚጠበቁ ስቴቶች አሉ ከዛው ጭ ደግሞ 217 በትራምፕ እየተከተሉ ይገኛሉ እንደገና ደግሞ ትራምፕ በአሪዞና ድጋሚ ምርጫ ተካሂዶ አሁንም የተጠበቀው የተጭበርብሯል የተባለው ምንም አይነት ድምጽ እንዳልተወሰደና እንዳልተጭበረበረ እንዲሁም ደግሞ ፔንሲልቫኒያ አሁንም ይቆጠርልኝ በተባለው መሰረት ያ እንደማይሆንም ደግሞ የአሜሪካ የምርጫ አስፈጻሚው ይሄን ተናግሯል እንግዲህ አሁን ስጋቱ ምንድነው ቀድም እንዳልከው ፕሬዝዳንት ትራምፕ ስልጣን አለቀም ቢሉ አሜሪካ መንግስት ምን አይነት ጉዳይ ይወስናል ብዙዎቹ የሚሉት አሜሪካ መዋቅሯ የተገነባው ለረጅም ጊዜ የመጣ መዋቅር አላት ነው ጠንካራ ተቋማት የማይገረሰስ የማይናድ ነው የአሜሪካ ተቋማት በዚህ ጊዜ ውስጥ ግን ይሄ ሁሉ ችግር ሲመጣ የአሜሪካ የገነባቸውን ዲሞክራሲ ምክንያቱም ለዓለም ምንም ዲሞክራሲ የሚለውን ቃልና ዲሞክራሲ ከግሪክ ቢገኝም አሁን በዘመናዊ ዓለም ደግሞ ምዕራባውያኖች ለአሜሪካ ጠቅላይ የሰጡበት ሁኔታ ነው ያለውና አሁን ላይ በአሜሪካ የሚታየው የዚህ ምርጫ ሁኔታ የአሜሪካንን ዲሞክራሲ ሂደት የሚያጠለሽ ነው ለስማም ነው የሚባለው አው ሌላው በመጨረሻ ምናነሳው እንግዲህ ጆ ባይደን አሸንፏል 46ኛ የአሜሪካ ፕሬዝዳንት መሆናቸው ተረጋግጧል ትራምፕ ደግሞ መሸነፋቸው እንግዲህ እንዲ ክስተት የገጠማቸው ጥቂት የአሜሪካ ፕሬዝዳንቶች ናቸው ሁለቱን የስልጣን ጊዜ ሳይጨርሱ የተሰናበቱ የአሜሪካ ፕሬዝዳንቶች መካከል አንዱ በሚሆን እንግዲህ በታሪክ ተጽፏል ምን ሊሆኑ ይችላሉ ሚል አንድ ቢቢሲ ያወጣው መረጃ ነበር ፕሬዝዳንቱ ከስልጣን ሽንፈታቸው በኋላ ሁለት ሶስት ጉዳዮችን አንስቷል አንደኛው ጥሩ ነጋዴ መሆን ነው በንግድ አይታሙ ከአባታቸው ጀምሮ ልጆቻቸው እሳት የላሱ ነጋዴዎች ናቸው በዛ መከተል በተለይ ደግሞ በአረብ ሀገራት ጋር የገነቡት ወዳጅነትም ይበልጥ ትርፋማ ሊያደርጋቸው ይችላል አንድ ጻፊ እንደው ያስፈገገኝ ኢቫንካ ትራምፕ ልጃቸው አለች ልጃቸውን አማካሪ ያድርገውሉ ሾመዋት ነበር ሲጽፍ ሲያሳይ ምን ያህል ነጋዴ መሆናቸውን ልብስ ለብሳ መግለጫ ሰጣለች ኢቫንካ ትራምፕ መግለጫውም በቃ የዘባረቀ ብዙ ቃላቱም የማይጠም ነው ግን ማታ ወደ ቤቷ ስገባ ልክ ከመገናኛ ብዙሃን እንደወረደች የለበሽው ልብስ እኮ አልቋል ተባላለች አሉ እና በጣም ነጋዴ ናቸው ሰዎቹ ሌላው እንግዲህ ሁለተኛ አሁንም ጠብቋቸው ያሉ ነው ብዙ ያሳቸው ቅርብ ሰዎች አለየለትም አዎ በ2024 የአሜሪካ ምርጫም ዳግም እንደሚወዳደሩ እርግጠኛ ነን ጉዳዩ አለየለትም አሁን ይወዳደራሉ የራሳቸውን ማማካሪዎችና አሁንም በፕሬዝዳንት ትራምፕ ዙሪያ ያሉ ሰዎችንም ለሁለት ይከፈለ ነው ቤተሰቦቻቸውን ለሁለት ከፍሏል የሳቸውን የሚዲያ ተቋማት የሚደግፉትን ለሁለት ከፍሏል አሜሪካ በአጠቃላይ ሁለት አይነት እንትን ያላትና አሁን በርካታ ደጋፊዎችም ስላሏቸው እንግዲህ ትናንትና ማታ ሲኤንኤን ሰፊ ዘገባ ሰርቶ ነበር በመጨረሻም እዚሁ ላይ አሁንም ሳንጨርስ ማለት ምን ወደው በዚህ አሜሪካ ምርጫ ከፍተኛውን የፕሬዝዳንቶቹን የመረጡኝ ዘመቻቸውን መቀስቀሻ ያደረጉት በተለይ ደግሞ ለዲሞክራቱ እጩ መሪ ባይደን የኮቪድ ጉዳይ ነው አሜሪካ ከገነባቸው የዲሞክራሲም ሆነ የኢኮኖሚ ጉዳዮች በላይ በአሁኑ ሰዓት የኮቪድ ጉዳይ ብዙ ነገሮች
በአሜሪካ ምርጫ ላይ ችግር ያስከተለ ይገኛል። የአሜሪካ ምርጫ ባይደንም ሊያሸንፉ ይችላሉበት ዋንኛ አላማቸውና አጀንዳቸውም የኮቪድ ጉዳይ ነው። እንግዲህ የኮቪድ ጉዳይ ላይ አሜሪካ ትናንትና 10000 20000 30000 በየቀኑ የምታስመዘግበው የተያዦች ወይም ደግሞ በቫይረሱ የተለከፉ ሰዎች ቁጥር ከፍ ብሎ ትናንትና ትልቁ ሪከርድ 144000 ደርሷል። በዚህ ጉዳይ ላይ እንግዲህ ታላቁ የአሜሪካን የህክምና ባለሙያ አንቶኒ ፎቺ የሚሉትም አሁን ቫክሲን እንኳን ተገኝቶ አሜሪካ ካለችበት የኮቪድ ችግር ልትላቀቅ በቅርብ ቀን አችልም ነው የሚሉት። የሲኤንኤኑ ደግሞ የህክምና ተንታኝ ሳንጃይ ጉፕታም ሚለው ይሄን ጉዳይ ነው አሜሪካ ትልቁ ፈተና የገጠማት ባለፉት 4 አመታት በትራምፕ አስተዳደር እንደነበረም ይወሳልና የትራምፕንም የጣላቸው ዋና ጉዳይ የኢኮኖሚው የዲሞክራሲ ግንባታው የጥቁሮች መብት ረገጣ እንዳለ ሆኖ ለኮቪድ የሰጡት ትኩረት አሜሪካኖችን እጅግ በጣም አስቀይሟቸዋል ነው የሚባለው። አዎ እንግዲህ በአጠቃላይ የአሜሪካ ምርጫ አሁንም አወዛጋቢነቱ እንደቀጠለ ይገኛል። በቀጣይ ሳምንታት ደግሞ የጆ ባይደን አሜሪካ ምን ትሆናለች የሚለውን ስልጣን ይቀበሉ ይሆን? አዎ ምን ቢቀበሉስ ምንድን ነው? አሁን እንግዲህ ብዙ ነገራቸው ከባራክ ኦባማ ጋር ይመሳሰላል። የጤና ፖሊሲውን የኢራንን ጉዳይ ምናልባት መልሰው ሊመጡ ይችላሉ ሚለውን እንመለከታ። ከምንም በላይ ደግሞ የኢትዮጵያን ሚና የጎላ መጥቷል። ግብጾችም በጣም እየፈሩበት ያለው ጉዳይ በዲሞክራቶች ውስጥ ብዙ ነሳራ ብሩክንም ጨምሮ በርካታ አሜሪካን ኢትዮጵያ አሜሪካን አሸንፈዋል በመርጫው ቁልፍ ቦታንም ይያዙ መምጣታቸው እንግዲህ ግብጽንም ያስፈራት ነው። ይሄን ጉዳይም በትንታኔ በሳምንት ፕሮግራማችን ይዘነው እንቀርባለን ማለት ነው። መልካም እንግዲህ አሴ ተመልካቾቻችን እስካሁን ከፕራይም ትንታኔ ጋር ያደረግነው ቆይታ ይሄን ይመስላል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ፕሮግራሙን አስተናርቶ ወደናንተ በማድረስ ዘላለመሉ ጸይናቸው ክፍሌ አብረናችሁ ነበርን። በሚቀጥለው ሳምንት ከሀገር ውስጥና ከውጭ ያሉንን መረጃዎች አካተን እንደምንገናኝ ተስፋ እናደርጋለን። ከቀሪ የፕራይም ፕሮግራሞች ጋር በሰላም ቆዩ። ጤና ይስጥልኝ።